በዚህ ፈታኝ ወቅት ገንዘባቸውን ቤታቸውን መኪናቸውን ሆቴላቸውን ህንጻቸውን እህላቸውን ያላቸውን ሁሉ የሚሰጡ የቁርጥ ቀን ልጆች ኢትዮጵያ እንዳሏት ማየት ችለናል በቂና ብቁ መሳሪያዎች ባልተሟሉበት ሁኔታ ከእኔ ለወገኔ ብለው ህዝባቸውን ለመታደግ የሚሰዉ የህክምና ባለሙያዎች አግኝተናል ይህ ጊዜ ያልፋል እናንተ ሁላችሁ ኢትዮጵያውያን ከኮሮና የሚከላከለው ሰራዊት አባላት ናችሁ ሁላችንም ይህንን ሰራዊት ከተቀላቀልን ኮሮናን በአጭር ጊዜ የከፋ ጉዳት ሳያስከትል ልናሸንፈው እንችላለን ቫይረሱ ወደ አፍሪካ የመጣው ከሌላው ክፍል አለማት ዘግቶ ስለሆነ ከሌሎች ለመማር እድል ይሰጠናል አቅም ያላቸውን ያብረከረከ የሚይዙትን የሚጨብጡትን ያሳጣ ቫይረስ በሀገራችን ከተስፋፋ ሊያመጣ የሚችለውን አስከፊ ሁኔታ ለመገመት አያዳግትም በጣም የከፋ ይሆናል በማለት ነው መዘጋጀት ያለብን ዛሬ ስለተራራቅን ተራራቅን የአብሮ መኖራችንና ማህበራዊ ሴቶቻችንን ማንም አይወስድብንም አይቀማንም የኛ ነው ምንም ቢከፋ ይህ ጊዜም ያልፋል ከተባበርን የከፋውን መከራ ለመቀነስ እንችላለን መመሪያዎችን ሳናጎድል እናክብር የበኩላችንን አድርገን ስንፈጽመው ፈጣሪያችን ይሰማናል ሁላችንንም ይጠብቃል የተመለከታችሁት የኢፌድሪ ፕሬዚደንት ሳለወርቅ ዘውዴ እና ጠቅላይ ሚኒስትር አብይ አህመድ ስለ ኮሮና ቫይረስ ሀገራዊ ወቅታዊ ሁኔታን አስመልክቶ ያስተላለፉትን መልእክት ነበር ወደ ዝርዝር ዘገባዎቻችን እናምራለን በቅድሚያ የምናገኘው በኢትዮጵያ በኮሮና ቫይረስ የተጠቁ ወገኖቻችን ቁጥር 23 መድረሱን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ድረገጻቸው ያስታወቁበትን መልእክት ነው ጠቅላይ ሚኒስትሩ ከ800 በላይ ለሆኑ ሰዎች የኮሮና ቫይረስ ምርመራ እንደተደረገ በመግለጽ በአሁኑ ሰዓት ምንም አይነት በቫይረሱ የሞተ ሰው እንደሌለና ከዚህ ቀደም ከተነገረው ጋር ሁለት ታማሚዎች ሙሉ በሙሉ መገገማቸውንም ገልጸዋል ህብረተሰቡ የበሽታውን ስርጭት ግምት ውስጥ በማስገባት የመከላከያ መንገዶችንና ከመንግስት የሚተላለፉ እርምጃዎችን ትኩረት በመስጠት እንዲተገብርም ጥሪ ቀርበዋል በዛሬ ሁለት በተጨማሪነት በኮሮና ቫይረስ የተያዙት ሁለት ሰዎች በአማራ ክልል ባህር ዳር ነዋሪ የሆኑ የ37 ዓመት ሴት በአዊ ብሔረሰብ አስተዳደር ዞን የአዲስ ቅዳም ነዋሪ የሆኑ የ32 ዓመት ወንድ ኢትዮጵያዊ እንደሆኑእና ግለሰቦቹ የአስገዳጅ ለይቶ ማቆያ ከመጀመሩ ለት አስቀድሞ አንደኛዋ ከዱባይ ቆይታ ወደ ባህር ዳር የተመለሰች ሲሆን ሌላ ሌላኛው ደግሞ ከአሜሪካ የመጣ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል ለሁለቱ ግለሰቦች በክልሉ ለይቶ ማቆያ ህክምና ክትትልና ድጋፍ እየተደረገላቸው መሆኑንም ሚኒስትሩ ያስታወቁ ሲሆን ከግለሰቦቹ ጋር ንክኪ የነበራቸውን ሰዎች የመለየትና ክትትል የማድረግ ስራ እየተሰራ እንዳለ እንዲሁም በአሁኑ ሰዓት በአገሪቱ 19 ሰዎች በለይቶ ማቆያ ህክምና ክትትል እየተደረገላቸው እንደሆነና ከታማሚዎቹ መካከልም አንዷ ግለሰብ በጽኑ ህሙማን ክትትል እየተደረገላት መሆኑንም ጨምረው ገልጸውልናል فليلا بكل በኢትዮጵያ በኮሮና ቫይረስ የሞተ አንድም ሰው እንደሌለ ና የሀሰት መረጃዎችን በማመን መደናገጥ እንደሌለበት የጤና ሚኒስቴር ባወጣው መግለጫ አስታውቋል በዚህ ወቅት በአለማችንም ሆነ በሀገራችን ከኮሮና ቫይረስ ስርጭት ባልተናነሰ ፍጹም ከውነት የራቁና ምንጫቸው ያልታወቁ የሀሰት መረጃዎች በማህበራዊ የተሰስር ድረገጾች እየተለቀቁ እንደሚገኙ በመጥቀስ የተሳሳተ መረጃን መልቀቅም ሆነ ተቀብሎ ማሰራጨት ከተፈተረው ቀውሱ እኩል ስነ ና ማህበራዊ ችግሮችን እንደሚያስከትል ተነግሯል። በመሆኑም ይህ አይነት እኩይ ኢሞራላዊ ና ህገወጥ ድርጊት ሁሉም በጥብቅ ሊያወግዘውና ሊከላከለው ይገባል ይህን የሰት መረጃ በማመን ህብረተሰባችን እንዳይደናገጥና እንዳይደናገር እንዲሁም መረጃዎችን በማዛባት የሚያሰራጩ ኃላፊነት የጎደላቸውን ግለሰቦችና ቡድኖችንም በማጋለጥ ለህግ በማቅረብ በጋራ መከላከል እንደሚገባም ተገልጿል እንዲሁም ኮሮናን በተመለከተ መንግስት ወቅታዊና ትክክለኛ መረጃዎችን በማደራጀትና በየለቱ የማሰራጨት ስራን እያከናወነ በመሆኑ ማህበረሰባችን ወቅታዊና ትክክለኛ መረጃ በመከተልና በመጠቀም በሽታውን ለመከላከልና ለመቆጣጠር የሚደረገውን ጥረት በተረጋጋ አካሄድ እንዲያግዝና የመከላከያ መንገዶችንም ትኩረት ሰጥቶ እንዲተገብር ጥሪ ቀርበዋል። ጠቅላይ ሚኒስትር አብይ አህመድ ከምስራቅ አፍሪካ ክልላዊ የልማት በይነ መንግስታት ባለስልጣን ኢጋድ አመራሮች ጋር በዚሁ የኮሮና ወረርሽኝ ዙሪያ ውይይት ማድረጋቸው ተሰምተዋል ኮሮና ቫይረስ በአለም አቀፍ ደረጃ እያስከትለ የሚገኘውን ፈታኝ ሁኔታ ለመቋቋም እንዲቻል የጋራ አመራር እጅግ አስፈላጊ እንደሆነ አመራሮቹ መስማማታቸውንና ቫይረሱ በጤና ስርዓትና በኢኮኖሚ ላይ የሚያስከትለውን ተጽዕኖ በየግል ለመቋቋም ከባድ በመሆኑ ሁኔታው ካሁኑ እንደ ቱሪዝም ያሉ በፍጥነት በማደግ ላይ ያሉ የኢንዱስትሪ ዘርፎች ላይ ጫና ማሳረፉን በዚሁ በኢንተርኔት ባደረጉት ውይይት ማንሳታቸውን ጠቅላይ ሚኒስትሩ በማህበራዊ ድረገጻቸው ላይ አስፍረዋል በተጨማሪም አገራቱ ያስመዘገቡት የኢኮኖሚ እድገት ለጉዳት የተጋለጠ በመሆኑ ሁኔታውን ለመቋቋምና በአሸናፊነት ለመወጣት የሚቻለውን በጋራ አመራር እና በተቀናጀ ተግባር ብቻ ስለሆነ በጋራ ድጋፍን ማፈላለግ የሚገኙትን ግባቶች መጋራት እንዲሁም በቅርበት ሆኖ ልምድ መለዋወጥ አይነተኛ መፍትሄ መሆኑን በመጠቆም ተስፋን መሰነቅ መመራት እና ተባብሮ መስራት እንደሚያስፈልግም አበክረው መናገራቸውን ገልጸዋል የኢትዮጵያ መንግስት ከአጋሮቹ ጋር በመተባበር የኮሮና ስርጭትን ለመቆጣጠር አዲስ መተግበሪያ ወደ ስራ እንዲገባ ማድረጉ ተገልጿል መተግበሪያው የተለያዩ ተጠርጣሪዎችን ክትትል በማድረግ የጤና ሁኔታቸውን መዝግቦ ለመከታተል የላቦራቶሪ ምርመራዎችን ለመላክ ና ውጤታቸውንም ለመቀበል ውጤታቸው የታወቀ ታማሚዎችንና ከነሱ ጋር ንክኬ የነበራቸውን ሰዎች ለመለየት እንዲሁም በዚህ ሁሉ መንገድ የተሰበሰበ መረጃን አጠናክሮ በመተንተን በማስረጃ የተደገፈ ውሳኔ ለመስጠት እንደሚያግዝ የጤና ሚኒስትሯ ዶክተር ሊያተናግ በተጨማሪም የኮሮና ቫይረስ ወረርሽኝን ለመቆጣጠር ትልቅ ድርሻ ያላቸው የጥሪ ማዕከል ሰራተኞች የፈጥኖ ደራሽ ቡድን አባላት የላቦራቶሪ ቴክኒሻኖች በሁሉም ደረጃ ያሉ የጤና አስተዳደር ኃላፊዎች ስራቸውን በተሻለ ጥራት ለመስራት እንደሚያግዛቸው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ ገልጸዋል በኢትዮጵያ የተዘጋጀው ዲጂታል የጤና መረጃ ስርዓት መተግበሪያ በዩናይትድ ስቴትስ ኦፍ አሜሪካ የተራዶ ድርጅት በቢልና ሚሊንዳ ጌትስ ፋውንዴሽን እንዲሁም በአገር በቀል በኢትዮጵያ የበጎ ፈቃደኞች ቡድን የጋራ ትብብር ራ እና በሀገራችን የሚደረገውን የሁሉን አቀፍት ርብርብ በቴክኖሎጂ ለማገዝ መሆኑን ከጤና ሚኒስቴር ያገኘ ነው መረጃ ያሳያል